ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ለአሁን የደረሱን የተለያዩ ዘገባዎችን ለእናንተ ማድረስ ጀምረናል። በቅድሚያም ካሉን ዘገባዎች ጥቂቶችን ዋና ዋናዎቹን ላስተዋውቃችሁ። የአማራ ክልል የትግራይ ክልል በወልቃይትና ራያ ጉዳይ ህጋዊ ጥያቄውን ማቅረብ ይችላል ማለቱ እያነጋገረ ነው። ለመሆኑ የአማራ ክልል ባለ ስልጣናትና የትግራይ ጊዜያዊ አስተዳደር ባለ ስልጣናት ያላችሁ ሐሳብ ምንድነው? እናስደምጣችኋለን። አሜሪካ በ72 ሰዓታት ውስጥ የኤርትራና የአማራ ሰራዊት ትግራይ ለቆ እንዲወጣ አሳሰበች። ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ሁለት ጊዜ ስለመነጋገራቸው መረጃዎች ወጥቷል። ይህንንም ይዘናል። የአፍሪካ ህብረት ዶክተር አርከበ ቁባይን እጩ አድርጎ አቀረበም። በሌላ ዜና የፓርቲ እጩዎች ምዝገባ ላይ ከፍተኛ የቁጥር መቀነስ ያጋጠመው ኢትዮጵያ ብሔራዊ ምርጫ ቦርድ ሁለተኛ ዙር የእጩዎች የምዝገባ ጊዜን አራዝሟል። እንቃኘዋለን። እንግሊዝ ለኢትዮጵያ የምትሰጠውን እርዳታ ልታቋርጥ መሆኑ ተሰማ። ይህ በእንዲህ እንዳለ የአክሱሙን ጭፍጨፋ የሚያሳይ የቪዲዮና ፎቶግራፍ ማስረጃ ይፋ ተደርጓል። የምትሰሙት መረጃ ነው። ትናንት የተባበሩት መንግስታት የጸጥታው ምክር ቤት በትግራይ ክልል ጉዳይ ላይ ካለመግባባት መበተኑ ይታወሳል። ለመሆኑ በምክር ቤቱ ስብሰባ ላይ 15 ሀገራት ምን አይነት ሐሳቦችን አቀረቡ? የአፍሪካ ሀገራት ተወካዮችስ ምን አሉ? ይሄንን ጉዳይ ወደ በኋላ ላይ በስፋት ለእናንተ እንነግራችኋለን። የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች አብራችሁን ቆዩ። የአፍሪካ ህብረት ዶክተር አርከበ ቁባይን እጩ አድርጎ አቀረበ። ህብረቱ በብቸኝነት አፍሪካን በመወከል የተባበሩት መንግስታት የኢንዱስትሪ ልማት ተቋም ዩኒዶ ዋና ዳይሬክተር እንዲሆኑ ነው በእጩነት ያቀረባቸው። 38ኛው የህብረቱ የስራ አስፈጻሚዎች ስብሰባ ላይ ያለ ምንም ተቃውሞ ዶክተር አርከበ ስለመመረጣቸው ነው የተረጋገጠው። ዶክተር አርከበ ከ30 አመታት በላይ በኢንዱስትሪ ልማት ላይ በነበራቸው አስተዋጽኦና የኢኮኖሚ መዋቅራዊ ሽግግር ላይ ያበረከቱት ሚና ነው እጩ ሆኖ እንዲቀርቡ የረዳቸው። ባለም ኢንዱስትሪ መስክ ላይ አፍሪካ ያላትን የተዛባ ምስል የማስተካከል ሚና ይኖራቸዋልም ብሏል ህብረቱም። ዶክተር አርከበ ቁባይ በተለይ በኢትዮጵያ ኢንዱስትሪ ፓርኮች ልማት ለበርካቶች የስራ እድል የፈጠሩ ፓርኮች እንዲገነቡ አድርገዋል። በቅርቡ ጠቅላይ ሚኒስትር አብይ አህመድ ፕሬዚደንት ኢሳያስ አፈወርቂን ጨምሮ ሲያስጎበኟቸው የነበሩትና የመረቋቸው ፕሮጀክቶችም ከለውጡ በፊት በዶክተር አርከበና በባልደረቦቻቸው የተገነቡ ፓርኮች ስለመሆናቸው ይታወቃል። አሜሪካ በ72 ሰዓታት ውስጥ የኤርትራና የአማራ ሰራዊት ትግራይ ለቆ እንዲወጣ አሳሰበች። የሀገሪቱ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጠንከር ያለ ሐሳብ ያነሱበትን ውይይት ከጠቅላይ ሚኒስትር አብይ ጋር ስለመነጋገራቸው ተሰምቷል። አንቶኒ ብሊንከን ከጠቅላይ ሚኒስትር አብይ ጋር መወያየታቸውን የጻፈው የቀድሞው የቢቢሲ ጋዜጠኛና የኮመን ዌልዝ ፕሮፌሰሩ ማርቲን ፕላውት ነው። የዲፕሎማቲክ ምንጮችን ጠቅሶ እንደጻፈው ከሆነ አንቶኒ ብሊንከን ለጠቅላይ ሚኒስትሩ የደወሉት ሁለት ጊዜ ሲሆን የኤርትራና የአማራ ሰራዊት በ72 ሰዓታት ከትግራይ እንዲወጡ አሳስበዋቸዋል። ከዚህ በተጨማሪም ጠቅላይ ሚኒስትሩ ከኤርትራው አገዛዝ ጋር ያላቸውን ግንኙነት እንዲያጤኑትና ግጭትን ከሚያባብሱ ድርጊቶቻቸው እንዲቆጠቡ ነግረዋቸዋል ተብሏል። እንደ ማርቲን መረጃ ከሆነ የጠቅላይ ሚኒስትር አብይ መንግስት የሰብአዊ አገልግሎቶችን ያለገደብ እንዲያደርሱ ማሳሰባቸውንም ተሰምተዋል። በሌላ ዜና አሜሪካ መንግስትን ከህወሓት ጋር ላደራድር የሚል ጥያቄ አቀርባለች። የኮሚኒወልዙ ፕሮፌሰር እንደጻፈው ከሆነ የአሜሪካ የውጭ ጉዳይ ሚኒስትር ብሊንከን ይህንኑ ሀሳብ ለጠቅላይ ሚኒስትሩ ነግረዋቸዋል። የአንቶኒ ብሊንከንን የስልክ ጥሪ ተከትሎ ጠቅላይ ሚኒስትር አብይ አህመድ ወደ አስመራ ሚስጥራዊ ጉዞ አድርገዋልም ይላል። ከአሜሪካ የመጣባቸውን ግፊት በተመለከተ ለማማከር ወደ ኤርትራ ሄዱ የተባሉት ጠቅላይ ሚኒስትሩ ምን ተነጋግረው እንደተመለሱ ግን ፕሮፌሰሩ ያለው ነገር የለም። በጉዳዩ ላይ መንግስትም ሆነ ደጋፊ የመገናኛ ብዙሃን የሰጡት አስተያየትም የለም። ይሁን እንጂ የቀድሞው የቢቢሲ ጋዜጠኛ የሚያወጣቸውን መረጃዎች በርካቶች መቀባበላቸውን ቀጥለዋል። እንግሊዝ ለኢትዮጵያ የምትሰጠውን እርዳታ ልታቋርጥ ነው ተባለ። መንግስት በትግራይ ክልል ህዝብ ላይ ተፈጽሞታል በተባለው የሰብአዊ መብት ጥሰትና የጦር ወንጀል ምክንያት ዓለም አቀፍ ጫና እየበረታበት ነው። ከሳምንት በፊት የአውሮፓ ህብረት የዓለም የገንዘብ ተቋምና ረጅ ሀገራት መንግስት የሀገሪቱን ሰብአዊ መብት አያያዝ ካላሻሻልና የተፈጸሙ ወንጀሎችን በገለልተኛ አካል እንዲጣሩ ካልተባበረ እርዳታና ብድር እንደማይሰጡ ማሳሰቡ ይታወሳል። ህብረቱ በወቅቱ በወሰደው አቋምም ለኢትዮጵያ የሚሰጠውን
እርዳታ ማቋረጡን ገልጾ ነበር። ይህንን ተከትሎም በርካታ ሀገራት ለኢትዮጵያ የሚሰጡት ድጋፍ እንደሚያቆሙ ሲያስጠነቅቁ ከርመዋል። ድቬክስ የተሰኘ ድረገጽ ከሀገሪቱ መንግስት አገኘውት ብሎ እንደጻፈው ከሆነ ደግሞ የቀድሞው የአውሮፓ ህብረት አባልና የጸጥታው ምክር ቤት ድምጽን በድምጽ የመሻር መብት ያላት እንግሊዝም ይህንን የህብረቱን ጥሪ ተቀላቅላለች። ዘገባው የእንግሊዝን ፓርላማ አባላትን ጠቅሶ እንደጻፈው ከሆነ የኢትዮጵያ መንግስትና ማይናማር በውስጥ ፖለቲካቸው ላይ በፈጸሙት ኢሰብአዊ ድርጊት ምክንያት እንግሊዝ የምትሰጣቸውን ድጋፍ ልታቋርጥ ትችላለች። የአማራ ክልል የትግራይ ክልል በወልቃይትና ራያ ጉዳይ ላይ ህጋዊ ጥያቄ ያቀርብ ማለቱ ያነጋገረ ነው። የትግራይ ክልል ግዛት አስተዳደር የወልቃይትና ራያ አካባቢዎችን በተመለከተ የሚያቀርበው ጥያቄ ካለ በህጋዊ መንገድ ማቅረብ ይችላል ሲሉ የአማራ ክልል የኮሙኒኬሽን ኃላፊ አቶ ግዛቸው ሙሉነ ተናግረዋል። የትግራይ ክልል ግዛት አስተዳደር ጽፈት ቤት ኃላፊ አቶ ገብረመስቀል ካሳ ደግሞ በአማራ ክልል ኃይሎች የክልሉ ግዛቶች መያዛቸውን ገልጸው አካባቢውን ለቀው እንዲወጡ በተደጋጋሚ መጠየቃቸውን ያካል ሆነ ግን አሁን ያስተዳደሩት ያለውን አካባቢ ያስተዳደሩ መቀጠል እንደማይፈልጉ ተናግሮ ነበር። በአማራ ክልል በኩል በወልቃይትና በራያ አካባቢዎች ቀደም ሲል አንስቶ የወሰንና የማንነት ጥያቄዎች ሲነሱ የቆዩ መሆናቸውን የሚናገሩት አቶ ግዛቸው ግን ለዚህ የህዝብ ነው ላሉት ጥያቄ በህገ መንግስቱ መሰረት ምላሽ ሳይሰጥ መቆየቱን ይናገራሉ። ከዚህም ጋር በተያያዘ የአሜሪካ የውጭ ጉዳይ መስሪያ ቤት የኤርትራ ሰራዊትና የአማራ ክልል ኃይል ከትግራይ ክልል እንዲወጡ በቅርቡ ባወጣው መግለጫ ላይ በተደጋጋሚ መጠየቁ ይታወሳል። የትግራይ ክልል ግዛት አስተዳደር ጽፈት ቤት ኃላፊው ግን በአማራ ክልል ኃይሎች የክልሉ ግዛቶች መያዛቸውን ገልጸው አስተዳደሩ ህወሓት ያስተዳድረው ከነበረው ግዛት በሴንቲሜትርም የቀነሰ ክልልን አያስተዳድርም ብለዋል። በጉልበት ተወስዷል፣ በጉልበትም ተመልሷል፣ በኃይል ተነጥቀናል፣ በኃይል መልሰናል የሚሉት አቶ ግዛቸው ግን በእነዚህ ወልቃይትና ራያ በሚባሉ አካባቢዎች የአማራ እንጂ የትግራይ አይደሉም ይላሉ። በዚህ ጉዳይ ላይ የውጭ ኃይልም ሆነ የትግራይ ግዛት አስተዳደር ጣልቃ ሊገባብን አይገባም ይላሉ የአማራ ክልሉ ሹም። ይሁን እንጂ እሳቸው ቀደም ብለው እንዳሉት ህጋዊ ጥያቄን የትግራይ ክልል ግዛት አስተዳደር የሚያቀርብ ከሆነና ይህም የማካለል ሂደቱ በህገ መንግስቱ መሰረት አካባቢዎቹ ላይ ውሳኔ የሚተላለፍ ከሆነ የክልሉ መንግስት ሊኖረው የሚችለውን አቋም በተመለከተ ሐሳባቸው አልሰፈረም። የአክሱሙን ጭፍጨፋ የሚያሳይ ቪዲዮና ፎቶግራፊ ይፋ ሆነ። ከሳምንት በፊት አምነስቲ ኢንተርናሽናል በትግራይ ክልል አክሱም ከተማ የተፈጸመውን ጭፍጨፋ፣ ጅምላ ግድያ የተመለከተ ሪፖርት ማውጣቱ ይታወሳል። አሁን ደግሞ ሂዩማን ራይትስ ዎች የጭፍጨፋውን ማስረጃዎች በዝርዝር ያሳወቀ ሲሆን የፎቶግራፍና የቪዲዮ ማስረጃዎችንም አካቷል። እስከ 800 የሚደርሱ ሰዎች ተገድለውበታል የተባለው ይህ የጦር ወንጀል በአናነት የኤርትራ ሰራዊት የፈጸመው ሲሆን የኢትዮጵያ ወታደሮችን በተባባሪነት ተሳትፈዋል ሲል ሂዩማን ራይትስ ዎች ገልጿል። በመሆኑ በትግራይ ክልል የተፈጸሙ የሰብአዊ መብት ጥሰቶችን በመመርመር ተጠያቂነትን የሚያሰፍን የተባበሩት መንግስታት ገለልተኛ ምርመራ ቡድን በአስቸኳይ እንዲደረግ ሂዩማን ራይትስ ዎች ጥሪ አቅርቧል። የመብት ድርጅቱ ይህንን ያለው የኤርትራ ጦር ሰራዊት በትግራይ ክልል አክሱም ከተማ የ13 ዓመት ዕድሜ ያላቸውን ታዳጊዎችን ጨምሮ በርካታ ሰላማዊ ሰዎችን መግደሉንም በተመለከተ ዛሬ ባወጣው ሪፖርት ላይ ነው። ሂዩማን ራይትስ ዎች በሪፖርቱ በክልሉ የጦር ወንጀልና በሰብአዊነት ላይ የሚፈጸሙ ወንጀሎች ሳይፈጸሙ እንዳልቀሩ ጠቅሶ ይህም በአስቸኳይ ተጣርተው ፈጻሚዎች ተጠያቂ እንዲሆኑ ጠይቋል። ባሳለፍነው ሳምንት ሌላኛው የሰብአዊ መብት ተሟጋቹ አምነስቲ ኢንተርናሽናል ባወጣው ሪፖርት በአክሱም ከተማ ከ200 በላይ ሰዎች በኤርትራ ወታደሮች መገደላቸውን የሚያትት የስም ዝርዝር እንደደረሰው ገልጾ ነበር። ዛሬ ሂዩማን ራይትስ ዎች ባወጣው ሪፖርት ላይ ደግሞ የቪዲዮና የፎቶግራፍ ማስረጃዎችም ተካተዋል። የተወደዳችሁ የኢትዮ ፎረም ቤተሰቦች ይህንን የሂዩማን ራይትስ ዎችን ሙሉ ሪፖርቱን ኢትዮ ፎረም በዚሁ ገጽ የለጠፈው ስለሆነ መከታተል ትችላላችሁ። የኢትዮጵያ ብሔራዊ ምርጫ ቦርድ ሁለተኛው ዙር ምርጫዎች ምዝገባ ጊዜን አራዘመ። ለወትሮ ተፎካካሪ ፓርቲዎችን በተለያዩ ምክንያቶች ሰርዟል በሚል ሲተማ የቆየው ቦርዱ 53 ፓርቲዎችን ያሳለፈ ቢሆንም እጩዎችን በተሰጠውም ይሁን በተራዘመው ጊዜ ያስመዘገቡ ፓርቲዎች አሃዝ ከታሰበው በሶስት እጥፍ ያነሰ ሆኗል። ያኔ ፓርቲዎችን ለመሰረዝ ሲጣደፍ ነበር የሚባለው የኢትዮጵያ ብሔራዊ ምርጫ ቦርድ አሁን ግን እጩዎቻቸውን ያስመዘገቡ ፓርቲዎች አናሳ ናቸውና ወደ ተደጋጋሚ መማጸኖች ገብቷል የሚሉ በርካቶች ናቸው።
ናቸው። የሆነው የኢትዮጵያ ብሔራዊ ምርጫ ቦርድ የጮች መዝገባን አስመልክቶ ዛሬ በሰጠው መግለጫ በመጀመሪያው ዙር ጮች መዝገባ የተጀመረባቸው በአዲስ አበባ፣ በድሬዳዋ፣ በኦሮሚያ፣ በሐረሪ፣ በጋምቤላ፣ በቤንሻንጉል ጉሙዝ የጮች መዝገባ በትናንትናው ዕለት መጠናቀቁን ይፋ አድርጓል። የጮቹን መዝገባ ዘግይተው በጀመሩ ክልሎችና ቦታዎች ማለትም በአማራ፣ በሶማሌ፣ በአፋር፣ በምዕራብና ምስራቅ ወለጋ ዞን፣ ኦሮሚያ እንደዚሁም በደቡብ ብሔር ብሔረሰቦች ደግሞ ለሁለተኛው ዙር ተራዝሟል ተብሏል። ነገር ግን በቢሮዎች መከፈት መዘግየት የተነሳ እንደዚሁም የትራንስፖርትና ሌሎች እክሎች እንደዚሁም የፓርቲዎች አቤቱታዎችን ከግምት ውስጥ በማስገባት በሁለተኛው ዙር የጮች መዝገባ እስከ የካቲት 30 ድረስ መራዘሙን አስታውቋል። ፓርቲዎች በተሰጡት ቀናት ውስጥ መዝገባቸውን ያጠናቅቁ ዘንድም በድጋሚ ቦርዱ አሳስቧል። ትናንት የተባበሩት መንግስታት የጸጥታው ምክር ቤት ኢትዮጵያን በተመለከተ ያደረገው ውይይት ከስምምነት ላይ ሳይደረስ መቅረቱን ኤኤፍፒ ዜና ወኪልን ዋቢ በማድረግ መዘገባችን ይታወሳል። ኤኤፍፒ እንደሚለው ከሆነ የጸጥታው ምክር ቤት ያደረገው ውይይትን ተከትሎ ከስምምነት ቢደረስ ኑሮ ኢትዮጵያን በተመለከተ የቀረበው ረቂቅ መግለጫን ያጸድቅ ነበር። የዜና ወኪሉ የጸጥታው ምክር ቤት ረቂቅ መግለጫን ተመልክቻለሁ ብሎ በሰራው ዘገባ የመንግስታቱ ድርጅት የጸጥታው ምክር ቤት የኢትዮጵያ ሉዓላዊነት ባረጋገጠ መልኩ በትግራይ አስቸኳይ የሰብአዊ ድጋፍ እንዲደረግና ግጭት እንዲቆም የሚጠይቅ ነበር። ይሁን እንጂ ድምጽን በድምጽ የመሻር ስልጣን ካላቸው አምስት ቋሚ ምክር ቤቱ አባላት መካከል የሚገኙት ሩሲያና ቻይና መግለጫው በኢትዮጵያ ውስጣዊ ጉዳይ ጣልቃ መግባት ነው በማለት መቃወማቸውንም ዘግቧል። ይህንን ተከትሎም በኢትዮጵያ ሩሲያ ኤምባሲ አሜሪካ በሉዓላዊት ሀገር ውስጥ ጉዳይ ጣልቃ ከመግባት እንድትቆጠብ ጠይቋል። ኤምባሲው በትዊተር ገጹ ላይ የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑትን ማሪያ ዛራኮቭ የአሜሪካ በሀገራት የውስጥ ጉዳይ ጣልቃ መግባት የምታደርገው ጥረት መቃወማቸውንም ይገልጻል። ምንም እንኳን ህንድ በረቂቅ መግለጫው በተጠቀሱት አንዳንድ ጉዳዮች ላይ ብትስማማም መግለጫውን ሙሉ በሙሉ ሳትደግፍ ቀርታለችም ተብሏል። የዲፕሎማቲክ ምንጮች ነግረውኛል ብሎ አዣንስ ፍራንስ ፕሬስ እንደዘገበው ከሆነ በወቅቱ የተባበሩት መንግስታት የጸጥታው ምክር ቤት አባል ሀገራት ከሆኑት መካከል ሶስት የአፍሪቃ ሀገራት ረቂቅ መግለጫውን ደግፈውታል። እነዚህም ሀገራት ጎረቤት ኬንያ፣ ኒጀር እና ቱኒዚያ ሲሆኑ ከዚህ ቀደም በአፍሪካ ጉዳይ የአፍሪካ ህብረት መሪነቱን ይወሰድ በማለት ድጋፍ ሳይሰጡ ቆይተው ነበር። የጸጥታው ምክር ቤት አንድ ድምፅ መናገር አለበት ስትል የተናገረችው በአጀንዳነት እንዲቀርብ ያደረገችውም አየርላንድ ነች። አየርላንድ የተባበሩት መንግስታት በትግራይ ክልል ስላለው የሰብአዊ እርዳታ በአንድ ድምፅ መናገር አለበት ብትልም ምክር ቤቱ በውይይቱ ላይ ከስምምነት ሳይደርስ ተለያይቷል። አየርላንድ በትግራይ ክልል ያለው አሳሳቢ የሰብአዊ ሁኔታ ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት ማቅረቧንና የአሜሪካ፣ የዩናይትድ ኪንግደም፣ ፈረንሳይ፣ ኖርዌይና ኢስቶኒያ ድጋፍ ማግኘቱንም ገልጻ ነበር። ትናንት በጉባኤው የተባበሩት መንግስታት የጸጥታው ምክር ቤት ቃል አቀባይ ስቴፈን ዱጅሪክ እንደዚሁም የተባበሩት መንግስታት የአስቸኳይ ጊዜ እርዳታ አስተባባሪ ማርክ ሎኮክ ለጸጥታው ምክር ቤት የኢትዮጵያን በተመለከተ ማብራሪያ መስጠታቸው ተናግረዋል። ስቴፈን ዱጅሪክ የጸጥታው ምክር ቤት በኢትዮጵያ ጉዳይ ለመነጋገር በተቀመጠበት ወቅት ማርክ ሎኮክ ደግሞ በሰብአዊ እርዳታ አቅርቦትና የሰብአዊ መብት ጥሰቶችን በተመለከተ ማብራሪያ መስጠታቸውንም ለጋዜጠኞቹ አብራርተዋል። ማርክ ሎኮክ በትግራይ 4.5 ሚሊዮን ህዝብ እርዳታ እንደሚያሻውና በገጠራማ አካባቢ የሚገኘው አብዛኛው ህዝብ ጋር አሁን መድረስ አለመቻሉን እንደዚሁም የምግብ እጥረት ዋና ጉዳይ መሆኑን ለጸጥታው ምክር ቤት አስረድተዋል። እኒሁ ባለስልጣን በትግራይ የንጹህ መጠጥ ውሃ አቅርቦትና የጤና አጠባበቅ አገልግሎቶች ስለተቋረጡ ወረርሽኝ ሊከሰት እንደሚችልም ተናግረዋል። በክልሉ ከሚገኙት 205 የጤና ተቋማት ውስጥ 22 በመቶ ብቻ የሚሆኑት አገልግሎት እየሰጡ መሆኑን ጠቅሰው የውሃ ወለድ፣ የኩፍኝና የኮቪድ-19 ወረርሽኝ ስጋቶች መኖራቸውንም አክለዋል። ማርክ ሎኮክ በክልሉ ተጨማሪ የሰብአዊ እርዳታ አቅራቢ ድርጅት ሰራተኞችን በማሰማራት የቴሌኮምና የባንክ አገልግሎቶችን በማስጀመርና ለሰብአዊ እርዳታ ተጨማሪ ድጋፎችን በማሰባሰብ በከፍተኛ ደረጃ የሰብአዊ ድጋፉን መጨመር እንደሚያስፈልግም አስረድተዋል። ማርክ ሎኮክ የተባበሩት መንግስታት ድርጅት የሰብአዊ መብቶች ከፍተኛ ኮሚሽነር ሚሸል ባሽሌት በትግራይ ግጭት የተሳተፉ አካላት የጦርና በሰብአዊነት ላይ የተፈጸሙ ወንጀሎችን ፈጽሞ ሊሆን ይችላል ማለታቸውን ጠቅሰው ለጸጥታው ምክር ቤት ለማስረዳትም ጥረዋል። ኮሚሽነሯ ተፈጽሟል የተባሉ ወንጀሎችን የሚመረምር ገለልተኛ አካል መቋቋም አለበት ማለታቸውንም ሎኮክ ጨምሮ አስረድተዋል። ሚሸል ባሽሌት የሚረብሹ የመደፈር፣ የዘፈቀደ ግድያ፣ መጠነ ሰፊ የንብረት መውደምና ዘረፋ መፈጸሙን የሚያመላክቱ እንደዚሁም በማዕከላዊ ትግራይ ግጭት መቀጠሉን የሚያሳዩ ሪፖርቶች እንደደረሳቸው ተናግረዋል ሲሉ ነው
ማርክ ሎኮክ ለጸጥታው ምክር ቤት የተናገሩት የሆኖ በትግራይ ያስቸኳይ ሰብአዊ ድጋፍ እንዲደረግና ግጭት እንዲቆም የሚጠይቅ ረቂቅን እነዚህ ሀገራት ሳይስማሙበት መቅረታቸው ደግሞ አነጋጋሪ ሆኗል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሉን መረጃዎች እነዚህ ናቸው። ሰናይ ቆይታ። We'll be right back.